ዛሬ ከምርትና ቆራ ኢትዮጵያ ጀግኖች ለቆፍታናውና ለመለዩ ለባሹ ቁጥር 6 ከናት ኢትዮጵያና ከደጉዝ አብራክ የወጣው መለዩ ለባሹ ወይ የኢትዮጵያን ህዝብና ማማ ኢትዮጵያን ተብክ የወያኔን ገዳይ ስርዓት ማብቃት አለበት በማለት በሁሉም አካባቢ በተነሳው ህዝብ ላይ እንዳትተኩስ አንተም በችሎታ ሳይሆን ካንድ ጎት ትግራይ በመጡ ፋሽስቶች መጨቆኑ መበደሉ ማብቃት አለበት ብለህ አፈሙዙን ወደ እነሱ በማዞር ከህዝብ ጎን ተሰለፍ። በወያኔ የሰቀቀ ህይወት የሚሰቃየውን የኢትዮጵያን ህዝብ ነፃ ለማውጣት በሚፋለሙ ጀግኖች ላይ እንዳትተኩስ። ይልቅስ እምቢ ወያኔ በማለት ተቀላቀላቸው። ሰልፍ ከጀግኖች ጋር ድል ለኢትዮጵያ ህዝብ ማማ ኢትዮጵያ ለዘላለም ትኑር።